ሰላም እንዴት ናችሁ የቻናሌ ተከታዮች እንደሚታወቀው በፓርት 1 ቱቶሪያል ላይ ቤዚክ የአውቶካድ 2007 መሰረታዊ የሆኑትን አይተናል አሁንም የዛኑ ተከታይ ፓርት 2 ይዤላችሁ ቀርቤያለሁ እንድትከታተሉኝ ጋብዛለሁ አዲስ ለተቀላቀላችሁ የቻናሌ ቤተሰቦች ሰብስክራይብ ማድረግ እንዳትረሱ አሁን የፓርት 2 ላይ የምናየው ሞዲፋይ ቱልባር ብለን የምንጠራቸውን እነዚህ ኢሬዝ ኮፒ ሚረር ኦፍሴት አሬ እና ምን የሚመሳሰሉትን በዚህ በሞዲፋይ ቱልባሮች ያሉትን አጠቃላይ ጥቅማቸውን እና እንዴትስ ነው የምንገለገልበት የሚለውን እያንዳንዱን ለማየት እንሞክራለን አብራችሁን ቆዩ ከበጀመራው ስንጀምር በጀመራ ላይ የምናገኘው ኢሬዝ የሚለው ነው በዚህ ኢሬዝ እንዴት አድርገን ማጥፋትን ኢሬዝ ያው ማጥፋት ነው እንዴት አድርገን ነው ምናጠፋው የሚለውን ለማየት እንሞክራለን ኢሬዝ ስንጠቀምበት በሁለት አይነት መንገድ ነው ማጥፊያውን የምንጠቀምበት ለምሳሌ እንግዲህ አንድ ላይን ሰርተን ወይንም ደግሞ እዚሁ ጋር የሰራውትን አንዱን እንዴት አድርገን ማጥፋት እንደምንችል ለምሳሌ ሴሌክት የመጀመሪያው ላይኑን ሴሌክት በማድረግ ላይኑን ሴሌክት ካደረኩኝ በኋላ ኢሬዝ የሚለው ላይ ሄጄ ጫናለሁ አሁን ልጫን ነው እንግዲህ ጠፋ ማለት ነው ይሄ አንደኛው ነው አንዱ ልበለውና አሁንም እንመለስ አሁን ደግሞ ሁለተኛው ኢሬዝ የሚለውን ላይ ቀጥታ በጀመሪያ ልጫን ከዛ ከርሰሯ እንደምታዩት ተቀይራለች አሁን ላጠፋ የፈለኩት ላይ ሄጄ ክሊክ አረግበታለሁ ክሊክ አረገ ሴሌክት ሆኗል ስለዚህ የማውዜን ከርሰር ራይት ክሊክ ሳረግበት ይጣፋል ማለት ነው ቀላሉ መንገድ የመጀመሪያው ነው ምናልባት በዚህ መንገድ ከፈለግን ማጥፋት እንደምንችል ለማሳየት ያህል ነው አንዱ ብየዋለሁ የመጀመሪያው የተሻለ ነው ላይኑን ሴሌክት እናረጋለን ከዛ ኢሬዝ እንለዋለን አሁን ጠፋ ማለት ነው የኢሬዝ ጥቅም ይሄ ነው ኔክስት ደግሞ ምን አለ ኮፒ የሚላል ኮፒም እንደሚጠቅመን አንዱን ለምሳሌ ከዚህ በፊት እንደምናቃቸው ኮፒዎች ምንም የተለየ ነገር የለው ምናልባት የዚህኛው በድሮይንግ መልክ ስለሆነ ብቻ ነው በጀመራ ላይኑን ሴሌክት አደርገዋለሁ እንደምታዩት ሴሌክት አደረኩት ያንዳንዱ አጠቃላይ ሴሌክት አድርጌዋለሁ ከዛ ኮፒ የምፈልገው ኮፒ ስለሆነ ኮፒ ላይ ሄጄ ጫናለሁ እንደምታዩት አሁን ኤኒ ቦታ ላይ ሄጄ ለምሳሌ ሴንተሩ ላይ ሄጄ ኮፒ የምፈልገውን ቦታ ላይ ኮፒ ማድረግ እችላለሁ ማለት ነው እንደምታዩት ኮፒ ያደረገልኝ ማለት ነው ስለዚህ የኮፒ ጥቅም ይሄ ነው እንደምታዩት አንዴ ኮፒ አድርገን አይተናል አሁን ስለዚህ ማጥፋት እንችላለን ማለት ነው የኮፒ ጥቅም ይሄ ነው ምናልባት እሱም እንደ ኢሬዝ በሁለት አይነት መንገድ መጠቀም እንችላለን መጀመሪያ የምንፈልገው ኮፒ ላይ ሄደን እንደዚህ በማድረግ ከርሰራችንን ራይት ክሊክ በማድረግ ኤኒ ቦታ ላይ ክሊክ የምንፈልግበት ቦታ ላይ ሄደን ኮፒ ማድረግ እንችላለን ማለት ነው ምናልባት ድሮ ስናደርግ የምንጠቀምበት እንዴት ልንጠቀምበት እንደምንችል ያሳያችሁ ነው ያለው ማለት ነው አሁን ደግሞ ኦፍሴት የኦፍሴት ጥቅም ምንድነው አንድ ላይን ካሰመርን በኋላ በሆነ ዳይሜንሽን ለምሳሌ አንድ ላይን ካሰመርን በኋላ ከዲስታንሱ 10 ሚሊ ሜትር ብንፈልግ እንዴት አድርገን ነው 10 ሚሊ ሜትር መሄድ የምንችለው የሚለውን በኦፍሴት ለማየት እንሞክራለን ለምሳሌ አንድ ላይን ዝም ብዬ አሰመርኩ ከዛ ከዚህ ላይን ተነስተን 50 ሚሊ ሜትር የሆነ ላይን መስራት ፈለግን ስለዚህ ኦፍሴት የሚለውን እንጫናለን ከዛ እስከ ስር እንደምታዩት ስፔሲፋይ ኦፍሴት ዲስታንስ ይላል ስለዚህ 50 ሚሊ ሜትር እንለዋለን 50 ሚሊ ሜትር ነው ኢንተርን በለው ኢንተር ስንለው እንደምታዩት ከርሰሯ ለኦፍሴት ተዘጋጅታለች ማለት ነው ሴሌክት እናደርጋለን ኦፍሴት የምናደርግበትን ላይን 50 አሁን እቺ ዲስታንስ ብንለካት 50 ናት ማለት ነው ምናልባት በብዛት ዲስታንሶቹን መጠቀም ስንፈልግ ነው እንግዲህ ኦፍሴትን የምንጠቀመው እንደምታዩት በብዛት አድርጌያለሁ ስለዚህ እነዚህ ዲስታንሶች አጠቃላይ 50 ሚሊ ሜትር ዲስታንስ ሄደውልኛል ማለት ነው በብዛት አድርጌያለሁ ዳይሜንሽን በመስጠት ከዚህ ፓርት 1 ላይ ተናል ዳይሜንሽን እንዴት እንደምንሰጥ
ዳይሜንሽን አንዷን አርገን ማየት እንችላለን እኩል መሆናቸውና አለመሆናቸውን ማለት ነው ስለዚህ አሁን እዚህ ጋር ብንመጣ እንደምታዩት 50 ነው የሚቀጥለውም እንደዛው ነው የሚሆነው ስለዚህ የኦፍሴት ጥቅም ከአንዱ ላይን 50 የተከፋፈለ ላይን እኩል ዲስታንሱን ጠብቆ ኦፍሴት ለማድረግ ይረዳናል ማለት ነው ስለዚህ ኦፍሴት ጥቅሙን አየን አንድ ላይንን በመስራት ማለት ነው ምናልባት ያው ይሄ የመጀመሪያ ድሮ ስናደርግ ዲስታንሳቸው እኩል ከሆነና ወይንም ደግሞ ዲስታንሱ እኩል በሆነ አንዱ 50 አንዱ 60 አንዱ 70 ያለም ከሄደ ደጋግመን ኦፍሴትን እየነካን ኦፍሴት እያልን መሄድ እንችላለን ማለት ነው የኦፍሴት ጥቅም ይሄ ነው ቀጥሎ ምን አለ አሬ አለ አሬ ማለት ደግሞ ምንድነው የሚለውን እኔ ለምሳሌ አንድ ሰርክል እንስራ ምናልባት አሬ በሁለት መንገድ ነው ያለው በሬክታንግል እና በሰርክል አለ ምናልባት የሁለቱንም ማየት እንችላለን ግን እንዲገባችሁ አንዱን አሬ ጥቅሙን ለማስረዳት ያህል አንድ ሰርክል ዝም ብለን ሰርተን የአሬን ጥቅም ምንድነው የሚለውን ብቻ እኔ ለምሳሌ እንደዚህ ያደረኩኝ ሶ አሁን ይሄ እንግዲህ 360 ዲግሪ ነው ሰርክል የሆነው የዚህ ሰርክል ላይ በአንግሉን ጠብቆ እቺን ላይን 4 ቦታ 5 ቦታ ማድረግ እንደዚህቹ እንዳለች ዲግሪዋን እኩል ጠብቃ ዲስታንስ ማለት ነው አሬ እንደዛ ነው የሚያደርግልን ለምሳሌ አሬ እንበል አሁን እንደምታዩት የመጀመሪያ አሬ ሴሌክት እናደርግ እንደዚህ ነው የሚመጣው ይሄ አሁን ሬክታንጉላር አሬ ነው የሚለው እኛ ሬክታንጉላር አይደለም እንትን ያለው ፖላር ነው የምንለው ፖላር ሚንስ እንደምታዩት እዚህ ጋር ሰርክል ላይ ነው የሚያመጣልን ስለዚህ የመጀመሪያ ሴሌክት ኦብጀክት ነው የሚለው ምን ፈልጋት እቺን ነው እቺን ኦብጀክት ሰርክሏ ላይ እንዲያባዛልን ነው ምን ፈልገው ከዛ ሴሌክት አድርገናል ራይት ክሊክ እናደርጋለን ራይት ክሊክ አደረግን አሁን ደግሞ ሴንተር ፖይንቱ የትኛው እንደሆነ የሰርክሉን ሴንተር ፖይንት እንደ ራሱ ኢንድ ፖይንት ወይንም ደግሞ ሚድ ፖይንት በማለት ያመጣልናል እሱ ላይ ክሊክ እናደርግበታለን አደረግነው እንደምታዩት ኤክስ እና ዋይን አስቀመጠ ለራሱ ማለት ነው እኛ ቦታውን ብቻ ማሳየት ነው የሚጠበቅብን ማለት ነው ሶ እዚህ ጋር መቀየር እንችላለን ቶታል ነምበር ኦፍ አይተም ለምሳሌ ምን ፈልገው 4 ሊሆን ይችላል 4 አልነው አንግል ቱ ፊል የሚለው ያው ሰርክሉ ላይ ስለሆነ 360 ዲግሪ ነው የሚሆነው ኦኬ ስንለው አሁን እናየዋለን የአሬውን ጥቅም ማለት ነው እንደምታዩት 4 ቦታ አድርጎልናል ማለት ነው 6 ቦታም 8 ቦታም ካልነው አንግሉን ጠብቆ እንደዚህ ላይ ያደርግልን ይችላል ማለት ነው የአሬ ጥቅም ይሄ ነው ሶ አንደርስታንድ ምናልባት እንዳረጋችሁ ተስፋ አደርጋለሁ ለምሳሌ ይሄኛውን ዲግሪውን ለማየት ከፈለግን እኩል ዲግሪ መሆኑንና ለመሆኑን ከፈለግን ማየት እንችላለን ዳይሜንሽን ሰተን እንደምታዩት ይሄ 90 ዲግሪ ነው በዚህኛው በዚህኛው 90 የሆነ አራት ቦታ በመክፈል እኩል ላይኖችን አድርጎልናል ማለት ነው ስለዚህ የአሬ ዋነኛ ጥቅም ይሄ ነው ሰርክል ላይ በኩል ዲግሪ በመፈልግበት ሰዓት ላይ የምንጠቀምበት ነው እንደዛውም ሬክታንጉል ላይ ማለት ነው ሶ ቀጥሎ ያለው ደግሞ ሙቭ ነው ሙቭ ደግሞ ምንድነው የሚለውን እንይ ሙቭ ያው ከአንድ ቦታ ወደ አንዱ ማንቀሳቀስ ነው እንደ ኢሬዝ እና ኮፒዎች እንዳየነው ማለት ነው ሄደን በመጀመሪያ ክሊክ አደረግን በኋላ እንደምታዩት ከርሰሯ ተቀይራለች አሁን ከርሰሯ ያለችው ሙቭ ላይ ነው ማለት ነው ሴሌክት እናደርጋለን ሙቭ ማድረግ የፈለግንበትን ኦብጀክት ከዛ ራይት ክሊክ እናደርጋለን ከዛ ሴንተሩን ይዘን እንደምታዩት ሙቭ አደረግን ማለት ነው ከኮፒ የሚለየው ያው ይሄ ከአንዱ ወደ አንዱ ቦታ ምናልባት ለማስጠጋትና ከአንዱ ቦታ ወደ አንዱ ቦታ ማስጠጋን ስንፈልግ ነው እንደምታዩት የኤኒ ቦታ የፈለግንበት ቦታ ላይ ይዘን መሄድ እንችላለን ማለት ነው ኮፒ ያው ራሱን ነው ኮፒ ያደረገ ምን ሄደው ይሄ ደግሞ ሙሉ ለሙሉ ሳያስቀር ሙቭን ለማድረግ ነው የሚጠቅመን ማለት ነው ቀጥሎ ያለው ደግሞ ሮቴት ነው ምናልባት ሮቴት ስናደርግ
ዲግሪውን በመጠበቅ ወይንም ደግሞ ለምሳሌ አንዱ አንድ ላይ እንሰርተን ምናልባት ለሮቴት የሚጠቅም ነው ከዛ ኦብጀክቱ ሴሌክት አደረኩኝ ከዛ ሮቴት የሚለውን አደርጋለሁ እንደምታዩት እንግዲህ በመንፈልገው አቅጣጫ ላይ በዚህም ዲግሪውን ጠብቆ ወይንም ደግሞ 90ን ጠብቆ እንዲሄድ ኖርማሊ እንደዚህ ስትሬት እንዲሆንልን ኦርቶ ኦፍ ኦን መሆን አለበት የሮቴት ጥቅም ይሄ ነው እንግዲህ እንዴት ሮቴት ማድረግ እንችላለን የሚለውን ያው አንዴ ልድገምላችሁና ኦብጀክቱን ሴሌክት እናደርጋለን ከዛ ሮቴት የሚለውን ክሊክ እናደርግበትና ኤኒ የምንፈልግበት ቦታ ላይ ወይንም ዳሯ ላይ ወይንም ጫፏ ላይ ሄደን ክሊክ በማድረግ ወደ ምንፈልገው አቅጣጫ ሮቴት ማድረግ እንችላለን ማለት ነው የሮቴት ጥቅም ይሄ ነው ከዛ ከሮቴት ስር ደግሞ ምን አለ ስኬል አለ እንግዲህ ስኬል ሚንስ የሰራነው ድሮይንግ 1 to 1 ሆኖ ምናልባት ሊያንስ ስለሚችል 1 to 5 እና 1 to 2 እንደፈለግነው በመንፈልገው ስኬል ማድረግ እንደምንችል ለማየት ነው የሚለን ለምሳሌ ዝም ብላ አንድ ሬክታንግል እንደዚህ አድርገን ብትሰራ እቺን ስኬል ማድረግ የምንፈልግ አሁን እንደሚታወቀው ሴሌክት አድርገናል ከዛ ስፔሲፋይ ኢንድ ፖይንት ለናል አሁን እንደምታዩት የተለቀ ነው ስለዚህ በስንት ላድርገው ለምሳሌ 2 እጥፍ ላድርገው ይሄንን 2 ኢንተርሰለው እንደዚህ ያድጋል ማለት ነው ስለዚህ የስኬል ጥቅም ይሄ ነው ምናልባት ከፈጠንኩባችሁ አይደለም አንዴ ልድገምላችሁ አንድ ሬክታንግል ወይንም ኤኒ ድሮይንግ በመስራት ከዛ ሴሌክት ኦብጀክት ወይንም ደግሞ ዝም ብለን ኤኒ ስኬል የሚለውን ክሊክ እናደርግበትና ከዛ ራይት ክሊክ እናደርጋለን ከዛ የምንፈልገው ወይንም ዳሩ ላይ ሄደን ለምሳሌ ቅድም 2 ነው ያደረግነው አሁን 3 ብናደርገው ኢንተር ስንለው እንደዚህ ሆነ ማለት ነው ስለዚህ 3 እጥፍ አደረግነው የቅድሙን ኦብጀክት 3 እጥፍ ስኬል አደረግን ማለት ነው በዛ መሰረት ነው ስኬል ማድረግ የምንችለው ውድ የቻናሌ ቤተሰቦች እንግዲህ ለፓርት 2 ያስኳቸው ቱቶሪያል ይሄን ይመስላል በፓርት 3 እስከምንገናኝ ድረስ ቸር ሰንብቱ አዲስ የተቀላቀላችሁ ውድ የቻናሌ ቤተሰቦች ሰብስክራይብ እንድታረጉ እጠይቃለሁ ቻው